እንኳን ወደዚህ ቻናል ተሰናብታችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የሚመለቃችሁ ቪዲዮዎች እንዲደርሱት ሰብስክራይብ አድርጉ። ተሰብስክራይብ ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። አም ያስደነቀኝ በጣም የተደነኩበት ነገር እባካችሁ መጾም ጾሙ እባካችሁ መጾምና በዚህ ውህድ እንዴት እንደተለወጥኩኝ በአራት ቀን ውስጥ ልዩ የሆነ ለውጥን ያገኘሁበት ለዛ ነው በቶሎ ወደናንተ ያመጣሁት። እባካችሁ እህቶች ወንድሞች ተጠቀሙ ነው ማለት ይሁት። እንደምታውቁት እዚህ ጋር ተልባ ጥሪውን ከፈለጋችሁ ሞቅ ማድረግ ትችላላችሁ። ግን ተልባ ሄናውን የተጠቀምኩት ጎልደኑን ተልባ ጥሪውን የተጠቀምኩትኝ ፈጨሁትኝ። እንደዚህ በደንብ እንፈጨውና እናዘጋጀዋለን ማለት ነው። ብራውኑንም መጠቀም ትችላላችሁ። እኔ ግን የጠቀመኝ አሁን ጎልደኑ ተልባ ነው። በመቀጠል እዚህ ጋር ደግሞ የምታዩት አሁን ለቆዳችን፣ ለፊታችን፣ ለእጃችን የምንሰራበትን ነው። ቴምር አለኝ ደግሞ ቴምር አሁን በቴምርና በተልባ የምንሰራውን ውህድ ነው የምናየው ለከሳሁበት ማለት ነው። ሆዴ ፍላት በቃ በጣም የሚገርም አይነት ለውጥን ያመጣልኝ። አሁን ለቆዳችን በብረድስቱ እቀቅለዋለሁኝ። አንድ የሾርባ ማንኪያ ነው የተጠቀምኩት ተልባ። አሁን እዚህ ጋር ደግሞ የምታዩት ሁለት የቴምር ብራውን ቴምር ነው የተጠቀምኩት። ያ ሁለት አይነት ቴምር ነው ያለ፣ ጎልደንም አለ፣ ብራውን የተጠቀምኩትኝ። አሁን ይህንን ቴምር እንደምታዩት በፈላ ውሃ አንድ ብርጭቆ ትልቅ የብርጭቆ ውሃ የፈላ ውሃ ጨመርኩበት፣ ፍሬውን አውጥቼ ማለት ነው። ለ5-10 ደቂቃ እንደዚህ ትዘፈዝፉታላችሁ በፈላ ውሃ ማለት ነው። እና በቃ ጁሲ ነው የሚሆነው፣ ነው ቆንጆ ልልት ነው የሚለው። መምታት አያስፈልግም። እንደዚህ ሙቅ ውሃው በጣም ልልት አድርጎ ሶፍት ነው የሚያደርገው ማለት ነው ቴምሩን። ቴምር እንደምታውቁ ኢነርጂ የሚሰጥ ለጾም ጊዜም ደግሞ እንዲህ ዳይት በምትሆኑበት ጊዜ አንዳንዴ ትንሽ ቴምር መብላት ጥሩ ነው። በጣም ያጠነክራችኋል፣ ጎበዝ ያደርጋችኋል ማለት ነው። አሁን 2 የሾርባ ማንኪያ ከፈጨሁት ተልባ ጨመርኩኝ እዛው ሙቋ ውስጥ ማለት ነው። አብረን በደንብ እንደባልቀዋለን፣ በደንብ እንመተዋለን ድልድል እንዲል ማለት ነው። አሁን ማሽንም አያስፈልግም። እኔ አሁን ማሳያችሁ በጣም በቀላል ዘዴ እንዴት በቶሎ እንደምናዘጋጅ ነው። በመቀጠል 1/4 የሻይ ማንኪያ እርድ ተጠቅሜያለሁኝ። እርድ እንደምታውቁት ሆዳችን ውስጥ ገብቶ ኢንፌክሽን ካለ አንዳንድ ነገር ካለ የሚያጸዳልን ጥሩ አንቲባዮቲክ ነው። እርድን ጨምሬያለሁ። አሁን 3ቱን ነገር በደንብ እንመተዋለን ድልድል እንዲልልን ማለት ነው። ይሄ በጣም ለእኔ ጠቀመኝ ነው። ሁለተኛ ነገር እስከ 2 ኦክሎክ እስከ በኢትዮጵያ እስከ 8 ሰዓት አትሊስት ጾሙ። እኔ አሁን ጠዋት ስራ ሄጄ በባዶ ሆዴ ነው የሚሄደው። ይህንን እንግዲህ ማታ ነው የወሰድኩትኝ። አንድ ብርጭቆ ማታ ወሰድኩኝ ልተኛ ስል፣ እንደገና ቀን ምሳዬን ከመብላቴ በፊት 2 ኦክሎክ በዚህ ሀገር፣ በኢትዮጵያ ደግሞ 2 ሰዓት አካባቢ ማለት ነው። ምሳዬን ከመብላቴ በፊት ደግሞ 1 ብርጭቆ ወስዳለሁ ማለት ነው። በአራት ቀን ውስጥ ሆዴ ልዩ በቀንና ድካም አይሰማኝ። ስራ ቦታ በጾም ነው ጾም አለሁኝ ማለት ያው በምግብ የለም፣ ምንም ድካም አይሰማኝ። ስትሮንግ አድርጎኝ መጥቼ ራሱ በቃ ቢቢ አይለኝም። በጣም ፉል ነው የሚያረጋችሁ፣ በጣም ይጠቅማችሁ። ይህንን ተጠቀሙ፣ ለውጥ ታገኙበታላችሁ ወገኖቼ። ደግሞ ጾሙ። ጾም እንዴት ጤና እንደሆነ ጾም እንዴት ለነፍስም ለስጋም መድኃኒት ነውና እባካችሁ ጾሙ ነው የምለው። አሁን እዚህ ጋር የምቀቅለው ለፊቴ ነው። ለቆዳዬ የሚሆነኝን ደግሞ እንደዚህ ቀቀልኩት፣ ድፉኑን ማለት ነው። ደፊንም ቀቅዬ እንደዚህ በወንፊት እናጠለዋለን። በወንፊት እንደዚህ በደንብ ካጠለል ነው በኋላ አሁን ፍሬውን አንጠቀምም፣ ውሃውን ነው ማለት ነው የምንጠቀመው። ውሃውን አያችሁት፣ ድልድል ያለ ውሃ ይኖረዋል፣ ጁሲ ነው ማለት ነው። እንደምታውቁት ተልባ ለቆዳ ብዙ ቪዲዮ ሰርቻለሁ በተልባ። ይሄ ደግሞ ለየት ያለ ነው። ከብርቱካን ልጣጭ የደቀቀ የብርቱካን ልጣጭ 1 የሾርባ ማንኪያ ጨመርኩበት ማለት ነው። ይሄንን የብርቱካን ልጣጭ ከዚህ በፊትም ሳዘጋጅ አይታችኋል። በጣም ቀላል ነው አዘጋጁ።
ይሄ ደረቁ የተፈጨው ከሌላችሁ ብርቱካን እርጥብ የብርቱካን ልጣጭ መፍጨትና በሱ መስራት ትችላላችሁ። አሁን በመቀጠል ኦሊቬራ ክሬሚን ደግሞ ሩብ የሾርባ ማንኪያ ተጠቀምኩኝ። በመቀጠል ሮዝ ኦይል ከሌላችሁ ኦሊቭ ኦይልን ወይም ደግሞ ኮኮናት ኦይልን መጠቀም ትችላላችሁ። ይኸው ጨመርኩ፣ ሩብን የጨመርኩት። አሁን ይህንን ሚክስ አድርገዋለሁኝ። ያሁን ለፊታችን፣ ለእጃችን፣ ለእግራችን፣ ለቆዳ፣ ለማንኛውም ቆዳ የሚጠቅም በጣም ናቹራሊ ቢዩቲፉል የሚያደርጋችሁ ቆዳችንን የሚያለሰልስና በተፈጥሮ መንገድ ራሳችንን የምናሳምርበት ዘዴ ነው። ባካችሁ ተጠቀሙ ነው የምለው። ይሄ እንደዚህ አይነት ነገር ለመግዛት አሁን $40 $30 ነው እዚህ ሀገር የሚሸጠው። እኛ በቤታችን በቀላሉ ሮዝ ወተር ደግሞ ግማሽ የሚሆን የሾርባ ጫም ማንኪያ ተጠቀምኩኝ። አሁን ይህንን በደንብ ሚክስ አረገዋለሁኝ። እንደምታዩት በቀልስልስ ያለና ቆንጆ ቆዳችሁን ምግብ ነው ለቆዳችሁ ምግብ ነው የሚሆነውና እባካችሁ ተጠቀሙ። ይሄንን እህቶቼ ወንድሞቼ፣ ኬሚካል ነገር እንትታችሁ ናቹራሊ በቃ ናቹራሊ የሆኑ ነገሮችን መጠቀም ይቻላል። እንደዚሁም ደግሞ በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደውሏን ክሊክ በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። አሁን ደግሞ ይሄ ለፀጉሩ ነው። የፀጉሩን ደግሞ የተልባውን ውሃና ኦሊቬራ አንድ የሾርባ ማንኪያ ጨምሬ አንድ ላይ ድብልቅ አረገውና ይሄ ደግሞ ለፀጉራችሁ ከመታጠባችሁ በፊት አንድ ሰዓት ይሄንን ተቀበታችሁ እንደ ማስክ አንድ ሰዓት አቆይታችሁ ስታጠቡ ፀጉራችሁን ሻይኒ እና እንዳይሰባበር ጠንካራ ቆንጆ እንደገና ደግሞ እንዲያድግም በጣም ይረዳናል። እንደዚህ ራሳችንን መንከባከብ እንችላለን ማለት ነው። እኔ የምጠቀምበትን ነው እንግዲህ ለእናንተ ያመጣሁላችሁ ማለት ነው። እናንተም ተጠቀሙበት። አሁን ይሁት እንደዚህ በጣም ቆንጆ ነው ለፀጉር። ይኸው አሁን የፊቴን እንደዚህ አረግና እቃችን ንጹህ ቃል አድርገን ለሰባት ቀን በእንደዚህ መንገድ እንጠቀማለን ማለት ነው። ለፊታችንም ለእጃችንም አሁን ቆዳችንን ስንጠቀም ግን እንጠቀምና ሀፈናወር ቆይተን በሳሙና አንታጠብም። በውሃ ብቻ ከላያችን ላይ እናወርደውና እንትሆዋለን። አሁን እጄን ታውታላችሁ። ሀፈናወር ቆይቼ ስታጠበው በጣም የተለየ ቆንጆ ነው ያደረገልኝ። ልስልስ ነው ያደረገልኝ። ፊቴንም እጄንም ተቀብቻለሁኝ። ይዩት እንዴት እንደሚያለሰልስ። ማሳጅ ታረጉታላችሁ፣ ፊታችሁንም የምትፈልጉት ፓርት እግራችሁንም፣ ከፈለጋችሁ እግራችሁንም መቀባት ትችላላችሁ። ለማንኛውም ቆዳ የሚሆኑ አንገታችሁን ይዩት። ስትቀቡት ራሱ የፊልት በጣም ሶፍት ነው የሚያደርገው። አሁን እንደዚህ ማሳጅ አድርጌዋለሁ ማለት ነው። አሁን የምታጠበው በቀዝቃዛ ውሃ ያለ ሳሙና ነው የምንለቀለቀው። እንዴት እንደሚያሳምር ነው የምነግራችሁ። እንደምታውቁት ተልባ ኦሜጋ ስሪ የሚተካ ነው። አይረንም ፉል አይረን ስለሆነ ለጤናችንም በጣም ጠቃሚ ነው። ይሁት ታጥቤ መጥቼ በቀዝቃዛ ውሃ ምንም ሳትቀቡ ራሱ ወዙ ይሁት እንዴት እንደሚያሳምራችሁ። ቆዳችሁን በጣም የተሰነጣጠቀውን ሁሉ የሚደፍን እንደገና ደግሞ ለእርጅና ለቶሎ ያለ እድሜ እንድናረጅ ቆዳችን ይንከባከብልናል። እንደገና የምንጠጣውም ተልባ ደግሞ ጤና ነው። በቃ ይሄ ጤና ነው፣ አልደቀቀ ምን አላለ። ይሄ ራሱ ሰውነታችን ገብቶ የሚስማማን የተልባ አይነት ነው። ሆዳችን በማለስለስ በማጽዳት እንደገና ጥንካሬና ጉልበትን ይሰጠናል። አይረን ሙሉ አይረን አለው ተልባ። ቴምሩም እንደዛው አቅምና ጉልበት ይሰጠናል። እባካችሁ ጹሙ ነው የምለው። በእውነቴን ነው። ጾም በጣም ለስጋም ለነፍስም መድኃኒት ነው። እኔ በጣም ተቀይሬበታለሁ በዚች በአራት ቀን፣ እናንተም ትቀየሩበታላችሁ ነው የምላችሁ ወገኖቼ። ወንዶችም ሴቶችም ጾሙ፣ እባካችሁ ጾሙ። ጾም ጸሎት ከብዙ ነገር ነው የሚጠብቀን።